binaural, it doesn't matter. At least you stick to the topic and do that. ወደ ግሬት አማራ ከመሄዴ በፊት አንድ ደቂቃ ወስደን ታፕታፕ ማድረጉንም ኮፒ ሊንኩንም ተዉትና ለአንድ ደቂቃ የጋራ የሆነ ነገር አለመኖር ትልቁ የትረስት ኢሹዋችን አካል ስለሆነ ሁሉን ነገር ተዉትና ኖ ዋር የሚለውን የምትስማሙ ሰዎች ከማንም ተወለዱ ኦሮሞም ፖለቲካ ውስጥ ሁኑ የአማራም ሁኑ ጉራጌ ከተል ከመጣችሁበት እዛች ሀገር ላይ ጦርነት አንፈልግም የምትሉ ኮመንት ላይ ኖ ዋር ብላችሁ ጻፉ። ጀስት ላይ ፈልጋለሁኝ ምን ያህል ይሄ ጦርነት አንፈልግም የሚለው መንፈስ አትሊስት አንድ የምንስማማበት ነገር ሊሆን ይችላል ብዬ ስለማስብ ነው። ሌላው ነገር ላይ ገና ሩቅ ነን እና ጦርነት አያስፈልግም። ኖ ዋር ኖ ዋር ኖ ዋር እዚህ ላይ መስማማት እንችላለን። ጦርነት ግዴታ ሆኖ ኦፍኮርስ በትጥቅ ትግል የሚያደርጉ አሉ። እሱ ራሱን የቻለ ፖለቲካ ነው። እንደ ህዝብ ግን እኛ ለህዝባችን ጦር ይብቃው ባዮች እንሁን። ይሄ የሚያስማማ ነገር ነው ብዬ አስባለሁ። ኖ ዋር ጦርነት አንፈልግም የሚል ነው እና አንድ ደቂቃ ስለሆነ ብዙም ክፉ አይደለም። ታፕታፑም ይደርሳል። እናንተ መቼስ አንበሶች ናችሁ። ኮፒ ሊንክም ታፕታፕም አትቻሉም ሁላችሁም። እኔ ሩም የሚመጣ ሰው ምን አይነት እንደሆነ አላውቅም። በጣም ጎበዞች ናችሁ። አንፈልግም ጦርነት። የፋኖ ይሁን የወላ ይሁን የመንግስት ይሁን የማንም ይሁን የትጥቅ ትግል ይሁን የፖለቲካ ትግል፣ እንደ ህዝብ ነው እኛ የምንናገረው፣ አንፈልግም ጦርነት። ጦርነት ልጆቻችንን ይበላል። ጦርነት ከብት ሳይቀር ነው የሚገልብን። ጦርነት ድሃ እናታችን ኩበት ጠፍጥፋ እንጀራ ጋግራ ህፃን ልጅ ትምህርት ቤት ምትልክ እየበላብን ተቸግረናል። ትንንሽ ልጆች እየሞቱ አካላቸው እየጎደለ ሰው እየተደፈረ መተማመናችን እየጠፋ ህይወታችን ኑሯችን እየተበላሽ ድህነት በአንድ በኩል እየተጫወተብን የሌሎች ተገዢ በታሪካዊ ደረጃ የእኛን ህዝብ እንዳይሰለጥን እንዳያልፍለት የሚፈልጉ የዌስተርን ቢሆን የዛውም የቀጠናውም እኛ ላይ መጥፎ የሚያስቡ ሁሉ እንደፈለጉ የሚጫወቱብን ርካሽ እንድንሆን አድርጎናል። እንድንጠላላ እንድንገፋፋ አድርጎናል። ጦርነት አንፈልግም። የመንግስት ጦር ይሰብሰብልን፣ የሌላውም ጦር ከግጭት ውስጥ ወጥታችሁ በምክክር የምትፈቱበት ቦታ ድረሱልን የሚለው ያስማማናል። ልቡ ዘጠኝ ነው። በአንዱ ስምንቱን ደብቆ በአንዱ ይኖራል። ምድ ሰማው። ለምሳሌ እኔን እንትን ለምን ያኔ ምንድንሆነ ልጆኜ አገውን እንዳላምን አላቅም እኮ ምንም አላቅም እኮ ተረት ነው። አስብ፣ በመካከላችን ያለው አንዳንድ ነገሮች ለምሳሌ ሲሾም ያልበላ ሲሻር ይቆጨዋል ይላል ተረት ውስጥ። አንድ ተረት አለ። ያን ምንድን ነው የሚያስበው? ይሄን እያየ እየሰማ ያደገ ልጅ ሲሾም ቶሎ መብላት አለበት ማለት ነው ስለሚቆጨው። ብዙ ብዙ እንትኖቻችን ሶሻል ግንኙነታችን፣ ታሪካችን፣ ተረቶቻችን ውስጥ ያሉት ነገሮች ሁላ ላለመተማመናችን እንትን ያደርጋል። የአባት ቤት ሲዘረፍ አብረ ዝረፍ። ሶ ይሄን ሲሰማ የሚያድግ ህፃን ሰው ምንድን ነው? ስለ ለመዝረፍ ለመስረቅ ይተባበራል ማለት ነው። ስለዚህ ዳኛ ስታደርገው በአግባብ ህዝቦችን ከመዳኘት ይልቅ ስለ ሌብነት ነው የሚያስበው። ፖሊስ አድርገ ዱላ ስትሰጠው ህግ ከማስከበር ይልቅ ዱላውን ወደ አናት ወደ ቁርጭምጭሚት ያዞራል ማለት ነው። ምንድን ነው ይሄ? ባህላችን፣ ማንነታችን፣ ትስስራችን ለእርስ በርሳችን ክብር የለውም። ብዙ ነገሮች አሉ፣ ብዙ ጥሩ ጥሩ ነገሮች አሉ። መጥፎ ሳይዶቹ ግን ላለመተማመናችን መንስኤ ሊሆኑ ይችላሉ። ስለዚህ ያ አንዳንድ እንትና ያለው። ሌላው በፖለቲካ በኩል ብታየው ብዙ ነገሮች አሉ። እሱን ወደኋላ መለስ ብለን እንደ አጠቃላይ ብናየው እኔ ይገርመኛል አንዳንዴ አፄ ቴዎድሮስ ሲገደሉ ልጃቸው አለማየሁ ተወስዶ ፀጉራቸው ተቆርጦ ወደ እንግሊዝ ሲሄድ ህዝቡ፣ ሌላው ህዝብ ቁጭ ብሎ ያይ ነበር። እንዴት ነው ሌላው የሚተማመን ማለት? ከዛው ይጀምራል። ቀጥሎ ይመጣል አፄ ዮሐንስ አንገታቸው ሲቆረጥ በውጭ ኃይሎች ሱዳኖች ቡርሙሽን ምናምን የሚባሉ አንገታቸው ሲቆረጥ አንገታቸው ተወስዶ ገበያ ውስጥ ሲሰቀል ሌላው ጸጥ ብሎ ዳንኪራ ይመታል። አፄ ዮሐንስ እንደዚህ ሲሆኑ አፄ ምኒልክ ምንም ሲሰሩ አልነበሩም። ይመጣል እንዲህ እንዲህ እያለ ለምሳሌ ነው የማነሳው። አፄ ወደ ታች ብትመጣ ራሱ አፄ ኃይለስላሴን ብታየው ሌሎችን ሲሞቱ ጀግና ነው ብለን የምናስበው
ሲገደሉ ሌሎች ህዝቦች እያዩ ነበር። መተማመን እያለ እያለ ይመጣል። ወደ ታች ስትወርድ ወደ መንግስቱ መተን ወደ ብልጽግናም ስትመጥ ይሄ ይመጣል፣ ተያይዞ ይገባል ማለት ነው። ለምሳሌ ህፃናቶች 16 ዓመት ያልሞላ ልጅ ወደ ህግ መቅረብ እየቻለ እጁ ወደ ኋላ ታስሮ ሲገደል ስታይ በአደባባይ ማለት ነው። እናቶች ከቤት አስወጥቶ ሲገሉ ስታይ መተማመን አይመጣም ማለት ነው። ተያይዞ ራሱ ሰሞኑ የምንሰማው የፖለቲካ ድርጅቶች መካከል የነበረ አለ፣ ከዛ ይመነጫል። ሁለቱ ለምሳሌ እንደሰማ ነው መሳሪያ አንዱ አላማ አድርጎ የሄደው ብልጽግና መሳሪያ ማስፈታት ነው ፐርፐዙ። ወደ ኦኔግ ስታይ ደግሞ ኦላ ስታይ ደግሞ ኦላ ፐርፐዙ ብልጽግናን ማፍረስ ነው። አስብ፣ ይሄን አላማ ፐርፐዝ ፊት ለፊት አድርገ ከሄድክ የመጀመሪያ ግቤ ይሄ ነው ብለ ከሄድክ አትስማማም ማለት ነው ከጅምሩ። ሌላ ኦፕሽኖችን ማምጣት እየቻሉ ይሄ መሸዋወድ፣ ይሄ የሚያመጣው ከልምድ ሊሆን ይችላል። ብዙ ነገሮች አሉ። ከምን መጣ የምለው ሌላ ውይይት ይፈልጋል። ግን አላማ አድርጎ ሲሄዱ እንደዚህ መተማመን አይመጣም። እርስ በርስ ለመተማመን አንተ ቅንነት ያስፈልጋል፣ ግልጸኝነት ያስፈልጋል፣ ተጠያቂነት ያስፈልጋል፣ መተማመን ያስፈልጋል። ይሄን አንተ እንደ ግብ ይዘህ ካልሄድከው መተማመን አትችልም። ስለዚህ ውጤቱም እንደዚህ ሊሆን የቻለው ከዛ ይመስለኛል። ስለዚህ ተጠያቂነት በዜጎች መካከል መኖር አለበት፣ በመንግስት አደረጃጀቶች ላይ መኖር አለበት። እያንዳንዱ ዜጋ ሪስፖንሲቢሊቲው ሊሰማው ይገባል። አንተ አንድ ባለስልጣን እኮ ስልጣን እንደያዘ የሚገርም ነገር ምሳ ለመብላት ሆቴል ሲገባ ለማኝ ፊት ለፊት ሆኖ ምግብ አጥቶ የሚለምን ለሱ 10 ብር ከሚሰጥ ለባለስልጣኑ ምሳ የሚከፍል የጠጣውን የሚዘጋለት ዜጋ ነው ያለን ሀገራችን ውስጥ። ይሄ ምንድን ነው የሚያሳየው? እያንዳንዳችን ሪስፖንሲቢሊቲ አይሰማንም ማለት ነው። የተቸገረውን እርስ በርስ ከመረዳዳት ይልቅ ላለው መጨመር ብዙ ነገሮች አለ። ቲክቶክ ላይ ራሱ ስናያውን ስንት ሰው ተቸግሮ ሲለምን እያየ ለነፍሱ ተቸግሮ ሆስፒታል ገብቶ ጤናቶ ሲለምን እያየ እሱን ትቶ ለሌላው በርበሬ ለሚቀባው አንበሳ የሚያወርድ ህዝብ ነው ያለ ነው። እንዲህ አይነት ህዝብ ነው ይሄ። ስን ህዝቡን ለመገጸት ሳይሆን እኔ የምለው ግልጸኝነት፣ እርስ በርስ መተሳሰብ፣ ይሄ ከመጣ መተማመን ይመጣል ማለት ነው። ያ መተማመን ካልመጣ ደግሞ ችግር ነው። ስለዚህ ሀሳቤን ለማጠቃለል ተጠያቂነት፣ ግልጸኝነት፣ እርስ በርስ መተማመን ያመጣል ብዬ አስባለሁ። ለሌላ እድል ቢሰጥ ጥሩ ነው። ኦኬ ቴንክ ዩ ኢሳያስ። ያ ለተጠያቂነት የሚለውን ቅድም የተነሳ ተቋማት ግንባታ የሚለው አለ። መተሳሰብ የሚመጣው ከመተማመን በኋላ ነው ብዬ ነው እኔ የማምነው። መተማመንን መገንባት የሚያስፈልግበት እሱ ላይ ነው። እንግዲህ ጥሩ ነገር ነው ያነሳው፣ እውነትህን ነው። አንተ እንዳልከው ደግሞ አንዳንድ የነካሃቸው ከዚህ ወጣ ያሉ ካለመተማመን የሚመጡ ከራሱም ሌሎች የሶሻል ፋብሪክ ዲኬዎች እንደዚህ ጥቅም ፈላጊነትን፣ ተወዳጅነት መፈለግን፣ ካለው ጋር መወገን፣ ፍትህ መጓደል፣ እንደዚህ እንደዚህ አይነት ያነሳቸው ነገሮች አሉ። ጥሩ ፖይንቶች ናቸው። ወደ መተማመኑ ላይ ትኩረት እያደረግን በተለይ ፖለቲካዊ ተቋማት እና ህዝብ መካከል ያለውን ህዝብና ህዝብ መሀል ያለውን መተማመን እየነካን እንሄዳለን። ቦራያ ነመብራፍ ጨራኬ ነ እያን አገለቶሚ ንበዋል ታንኪዮ አያና፣ ጉንፋን ስለያዘኝ ትንሽ ድምፀ ይጎረናል፣ ይቅርታ እንድታደረጉልኝ ይፈልጋለሁ። መተማመን ወርዱ በጣም ቆንጆ ነው። ለምን መተማመን ጠፋ? በኢትዮጵያ ውስጥ ከ83 በላይ ብሔር ብሔረሰቦች አሉ። ሶስት ትራንግሏር ፎርስ አለ፤ የኦሮሞ ፎርስ፣ የትግራይ ፎርስ፣ የአማራ ፎርስ። ኢትዮጵያ ሀገረ መንግስት ስትገነባ በፎርስ ናሬሽን አፍሪካዊ ሳይሆኑ
አፍሪካን በአፍሪካ ምድር ላይ ሀገር ለመገንባት የታቀደው አመጣጥ እስከ ዛሬ ድረስ በኢትዮጵያ ፖለቲካ ውስጥ ያፋጀናል። ይህንን እውነታ ዲስ አርጎ ከመነጋገር ይልቅ ያንን ይዞ መቀጠል ቆንጆ ነው የሚሉና ያ ስህተት ነው፣ ያ ፎልስ ናሬሽን የፊውዶ ዘውድ አገዛዝ በአሁኑ ጊዜ አይሰራም ከሚሉት ጋር ግጭት አለ። ሌላው ብሔር ብሔረሰብ ምንም ያጠፋ ነገር የለም። በዚህ ሶስት ብሔር ውስጥ የፖለቲካ እንትን አለ፣ አይዲዮሎጂካል ዲፈረንስ እና አንዱ ሌላውን እንደ ጥላት ፈርጆ አንዱ ሲጠፋ ነው ኢትዮጵያ የምታምረው። ለዚህ ምሳሌ የማቀርቦ ወንድማችን ይሄ ሙሉነ ዘሀበሻ የሚለው ባልተሰራ ወይም እነሱ ባላመኑበት ነገር ላይ ሌሎች ያንን ፍዳ እንዲወጡ ይፈልጋሉ። አሁን ይሄ ሲምፕል እንውሰድ፣ አብይ መንግስት አይደለም ይለናል ሙሉነ። ሙሉ አሁን ከአማራ ኤሊት ውስጥ አብይን ያልመረጠ የፖለቲካ ከ17 በላይ የእናንተ ፖለቲካ በአማራ ምድር ሙሉ አብይን መርጠዋል፣ በደንብ አድርጎ መርጧል። አንድ ያልመረጠ የአማራ ድርጅት አንድ ልትሰጠኝ አችልም። ይህንን እንደዚህ አይነት እውነታ ተካክደን የሚወዳብ የፖለቲካ እየሰራ መተማመን ይመጣል ወይ? እውነት እንነጋገር ከተባለ ጥያቄ ነው። አይ በኋላ ስትመጣ አብይን ያልመረጠ የአማራ ኤሊት ፖለቲካ ወይም በአማራ የተደራጀ የፖለቲካ አብይን ያልመረጠ አለ ወይ? ካለ ማን ነው? ፖለቲካ አማራ መሆንና አማራ መሆን ይለያያል። ሁልጊዜ አንድ ስህተት ሲፈጠር አብረን ቆመን ያን ስህተት ከመፈለግ ይልቅ ለዛ ስህተት ወንጀለኛ መፈለግ የምንመርጥ ብዙ ነን። ወለጋ ውስጥ ብዙ አማራ ሞተ አልከም ቅድም። ያን ጊዜ እዚህ ውጭ ያለነው ገለልተኛ አካል ገብቶ ሰው ሞቷል፣ አማራም ይሁን ኦሮሞም ይሁን ሌላ ብሔርም ይሁን ገለልተኛ ይሄንን የሚያጣራ መምጣት አለበት ብሎን ብለን እስከ ሁማን ራይት ውስጥ ስንታገል እናንተ የመረጣችሁት ከዛ በኋላ ኖ ሞር አብይ ጋር ቆማችሁ ያ ነገር እንዳይፈተሽ ያደረጋችሁት እናንተ ናችሁ። ይሄንን ልትክደኝ አትችልም። አማራ ከሆነ ወለጋ ውስጥ የሞተው በደንብ እንነጋገር። አማርኛ መናገርን እኔ የምናገራለሁ። አማርኛ መናገርና አማራ መሆን የተለያየ ነው። እውነት ወለጋ ውስጥ የሞተው አማራ ከሆነ ቡሬ ነው የሚቀርበው? ደጀን ነው የሚቀርበው? ዳንግላ ነው የሚቀርበው? ወይስ ደብረ ብርሃን 550 ኪሎ ሜትር ማምጣትና በዚህ በሞተ ህዝብ ላይ ፖለቲካ መስራት ነው የሚቀለው? ይሄንን ጥያቄ እንጠይቃለን። በጣም ጥሩ። እና እኛ በኦሮሚያ ውስጥ ምርጫ ያልተከደበት ቦታ አለ ታውቃላችሁ? አማራ ምድር ውስጥ አንድም ምርጫ ያልተከደበት ቦታ የለም። አብይ ወደ ምርጫውን ሲመጣ የኦሮሞን ድርጅቶች ክሎዚት ውስጥ አስገብተን አብይን ይዘን ኦሮሞን መሪ እናሳጣለን የሚለውን በደንብ እንዳውም ፈጣሪ ከሚሰጠው እድሜ በላይ ሺህ ዓመት ግዛን፣ ኦሮሞ ቢሰቃይም ምንም አይደለም የሚል አካሄድ ይዛችሁ ይሄ ኦሮሞ ህዝብ ኢትዮጵያዊ ነው፣ የኦሮሞ ውስጥ ህዝብ ድርጅት የሚያምንበት አለ፣ እናንተ ባታምኑም
አብዛኛቻችን ኦነግ የሚያራምደውን ፖለቲካ እንደግፋለን። ኦሮሞ ሆኖ ኢትዮጵያ ሆኖ መቀጠል እንደ ኃጢአት ተቆጥሮ የኛ ድርጅቶች ሲሰቃዩ መጥፋት አለባቸው በሁለሳ እንዳውም ገብስ ናቸው ጣላ እናረጋቸዋለን የሚል በየሚዲያው ይካየን ነበር። ይሄ ወነታ ነው። አሁን አብይ ለተፈለገው ምስጢር መስራት ሲቀር አብይ መንግስት አይደለም የምንልበት ሞራል ከየት እንገዛለን ነው? ከየትኛው ሞል ነው የምንገዛው? ስለዚህ ይኸውልህ መተማመን ካስተፈለገ ዚስ የሀገረ መንግስቱ ፎልስ ናሬሽን እኛ የጁሽ ልጆች የንጉሥ ሰለሞን ልጆች ነን የሚለው አፍሪካዊ ከአፍሪካም አውጥቶ ከጥቁርም አውጥቶ እዛ ላይ እስካሁንም በዛ የሚጎርር ክፍል እንዴት ኢትዮጵያዊ ሆኖ አብሮ መነጋገር ይቻላል? ይህንን ጥያቄ ማየት ያስፈልጋል ማለት ነው። መጀመሪያ ሁላችንም አፍሪካዊ ነን ብለን የአፍሪካን ችግር እንደ ኢትዮጵያም እዛችሁ አብረን እንደምንኖር የማንፈታ ከሆነ ኢየሩሳሌም ሆነን ኢትዮጵያ ላይ የምንፈታው ችግር የለም። ይሄ ፎርስ ናሬሽን መቀየር አለበት ይመስለኛል። ሁለተኛ በኢትዮጵያ ውስጥ አሁን በህገ መንግስቱም ሆነ አማራ ራሱን ክልሉን አቋቁሞ በኤትኒክ መልቲ ፌዴራሊዝም እየተዳደረ ሌሎችን መልቲ ፌዴራሊዝም ለማስጣል ይታገላል። መጀመሪያ ራሱ ይጣል፣ አልፈልግም በቃ እኔ ምድር ላይ ይሄ ክልል እኔን አይመጥነኝም በዚህ አልፈልግም ብሎ ከራሱ ቢጀምር አሀ ሲሪየስ ናቸው እንላለን። አየ የሚፈለገው ግን ሌላ በኤትኒክ ፌዴራሊዝም እንዳይመጣ ነው የምንታገለው። ይሄ ፌር አይደለም። እና እኔ ብዙ አላበዛም። ችግሩ ያለው በፎርስ ናሬሽን ሌላው በኢትዮጵያ ምድር ውስጥ ሁሌ ኢትዮጵያ የምትትለካበት እንትን አለ፣ ፖለቲካ አላት ማለት ነው። እንደ ማህበረሰብ እንጎረርበታለን። ኢትዮጵያ የብሔር ብሔረሰብ ነች ብለን እናውጃለን። በፕራክቲካሊ ግን በአክሽን ያ እንዳይሰራ ይፈለጋል። እኔ ለሙሉነ ማለት የምፈልገው ከኔ በላይ አብይ ኦሮሞ ነው። ከኦሮሞ ነው የመጣው። መንግስቱ ኃይለማርያም ኦሮሞ እኮ ነበረ። በኢትዮጵያ እንትን ሲባል ሌሎችም መጥራት ይቻላል። እያሱዎቹንም መጥራት ይቻላል። ጎንደርም ገብቶ ሶስተኛ እያሱ፣ አራተኛ እያሱ፣ አምስተኛ እሱ አይደለም። ግን እኛ ሌሎችን ይዘን በሌሎች አብራክ ውስጥ የመጡትን ለእኛ ፖለቲካል ኢንተረስት ከዛ የወጡበትን አብራክ ስናዋጋ እኛ ምንድን እኛ ላይ ምን ሰው እንደሚነሳ ማወቅ ያስፈልጋል ይመስለኛል። ፎርስ ናሬሽን ነው ይሄ። ፎርስ ናሬሽን ይቀየር። ታንክ ዩ ታንክ ዩ ያታ። ከዚህ በኋላ አይ ቲንክ እንዳገባባችሁ ለመሄድ እየሞከርኩኝ ነው። ሁለት ነገሮች ላይ ሪያክት ላድርግ። ለእኔ ስለሆነ ራያ እያወራ የነበረው አንተ ያነሳቸው ነጥቦች ላይ ነው የተናገሩት፣ ግን ሌሎች ቅድሚያ እድል ስጥና መለሳሉ። በሚቀጥለው ራውንድ አንተን መጀመሪያ ያስኬድሃለሁ፣ ነጥብ ስለተነሳ አንተን የሚመለከት ግሬት አማራ የሚል ሌላም ሰው ይታየኛል። ምናልባት ጉዳዩን እንትን የሚሉት ከሆነ ራጂ ከዛ በኋላ ግሬት አማራ። ኦኬ ይታይነኝ እኔ አያን አለው ነው ራጂ ይቀድማል። ራጂ ግሬት አማራ ከዛ ቡኖ በደሌ። ኦኬ ቴንክ ዩ አያን። አይ ቲንክ ድምፅ ይሰማል መሰለኝ። ይሰማል ራጂ አይዘወይ ድምፅ እኔም ጋር ትንሽ ተቆራርጦ ነበረ። ታፕታፕ በደንብ እያደረጉ ነው እንግዲህ። ታፕታፕ ኮፒ ሊንክም 4000 ገብቷል። ምን እንደሚፈልግ አላውቅም። ምናልባት ፖዚሽን ቀይራለሁ ቻርጀሪ ጋር